ఆత్మలను నచ్చేసే శైతాని యోజన. አይየለ ማይከብ ማይከብ ማየው ደባች ማማ ተውለ እንዴ እንዴ ఇసోనో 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 మదంబు ఇసోనో కదక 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 క
¿Qué
ናችሁ? ለምንድን ነው ያሳችኋት? ለምንድን ነው ያሳችኋት? ተናገሩ ቶሎ። ለምንድን ነው ያሳችኋት? ለምንድን ነው ያሳችኋት? ዝም ብለህ ምን ልታረካት ያዝ? ቶሎ ተናገር። ምን ልታረካት ተናገር ነው የምለው። ምን ልታረካት ነው ያዝከው? አታውቅም። አንተ ማዘው የምታውቀው ዛሬ እግዚአብሔር እሳት ስለመጣ አሁን አንድ ሁለት ሶስት እሳት አርገን የጠምዱበት እሳት ነው። በአንጮ ነጣ በአንጮ ነጣ ሱማየኬ ጽዮን ኮር ላይ ታገለግላለሽ? አታገለግልም። ስለማታገለግም ነው ጠላት እንደዚህ የተበቀለሽ። ዛሬ ግን አይምሮሽን ያዘ። ዝም ብለሽ እንድትነጫነጪ ከቤተሰብ ጋር በምሰሪ ቦታ ስኬት እንዳይኖርሽ ነገርሽን አበላሻ ዘንዶ ዛሬ ከላሽ ተሰብረዋል። ደስ ብሎሻል? ሃሌሉያ! እስከ ለጌታ አጨርጭ ሱፎ ካለ ተሰሳ ለተም ሞለ ሞለ ከጭል ከጭል ሞለ ከጭል ሞለ ሊላ ፈንዶለ አኮኮ ሞለ ነስ ይተማም ማናክሶ ማሽም ኬ ማርኬ
Jesus in the name of
ከዛሬ ቀን ጀምሮ ተው ከዛሬ ቀን ጀምሮ ተናገር ነው ነው ተናገሪ ሰዓት አርግ ያለው ተናገሪና ይሄ ተናገር ኢየሱስ ምን ማለት ነው አንተ እኔ ምን እንደናገር ከዛሬ በኋላ ነው ከዛሬ በኋላ ነው ኢየሱስ ማዛ ከዛሬ በኋላ ነው እጆቻችሁ ዘርጉ ባካችሁ ከዛሬ በኋላ ነው ተናገር ኢየሱስ ማዛ ይግሩን ልክ ተው ያውሬ መንፈስ እኮ ነው ተቃጠለና ይሄ ቀጥ ብለህ ቆም ትረስ ቆም ቀጥ ብለህ ቆም ቀጥ ብለህ እጅ ወደ ተናገር እጅ ወደ ከዛሬ በኋላ ነው አቁም ነው ታላላቁ ከዛሬ በኋላ ነው ዛሬ በኋላ አይምሮን ጤንነቱን ዘመኑን ድምጽን ከፍ አድርገህ ለቅቅ በታላቅ ድምጽ እየጮህ ወደ ሲኦል እወርዳለሁ ሶስት ጊዜ ጩህ ነው ተብሎ በኃይል ጩህ ነው ሶስት ጊዜ በኃይል ጩህ ነው በኃይል ጩህ ነው ተብሎ ኢየሱስ ማዘን ተብሎ ጩህ ነው ኢየሱስ ምን ማዘን በኃይል ጩህ ነው በኃይል ጩህ ነው ተብሎ በጌታ በኢየሱስ ምን ማዘን በኃይል ጩህ ነው ጮናታ በኢየሱስ ምን ማዘን ጮናታ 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 አስተኛ ነው ይካተ ተጠቃታ ይሽው ካታ አፈሩ መሬቱ ሳት አርጋ ተጋደረሽ ሰዞንኪስ ሾኮኔ ከደፈረ ሰዞንኪ ከተመ ዳትስ አይ አጥርባ ከተምኪስ አይ ሌባ ለታማኔ ወሬ ወሮል ሰይሰን ኢየሱስ ስም ይታታ ምን አገባው ለታማኔ ወሬ ወሮል ሰይሰን ኢሉ ላር ሾመነ እንደውላክ ያዳሙ ይቱሙ ላር ለቱሙ ላር ላር ኢሉ ላር አንተይ አማራፋ አንተይ አንደበለ ይባዩ አንደበለ ኮማን ለሆነኒ ኮማን ምጭሩን ፍሮ ቁጭ ኢሉ ፈየ ሆነኒ ኤዲ ሙላመን ነው በለንደበለ በለንደበለ ከበሊ መታቱ ከበሊ መታ ከበሊ መታ ኢየሱስ አራተ ኢየሱስ ጠንቶ ኦሮ ለጌርሳ ኦሮ ጌር አንጨ ኦሮ ላሪ ለጌርሳ ጌሮ ነው ኦሮ ነው ኦሮ ጌር ሹክ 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 ይስተራል አንደበለ በል ንፈቀ ይፈቀ ከጥፋ ቀጥታ ይልፈቀ ቀጥታ ቀጥታ ተለና ሱሱም ይችላል በል በል ይፈቀ ይፈቀ ተ ይፈቀ ቀጥታ ቀጥታ ወልስ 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 ቀጥታ ወልስ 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 ከኔ ረዳተ ሰው ቀጥታ ወል በል ቀጥታ ወል ወለተሞ ወል ከድሞ ይኮልሞ በል ጠንቶ ለከድሞ ጠንቶ ኢየሱስ ጠንቶ ኢየሱስ ጠንቶ አማ ወደ በል ኢየሱስ ጠንቶ ኢየሱስ ጠንቶ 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 ወንጌል ጠንቶ ጠንቶ ፈልፈታያ ሰሳላጣ ሰሳላጣ መጥቶ ኢየሱስም እጃጃ ጪኑ ፈታይታ እስሚኑ ፈታይታ ላሪኒ ፈታይታ አገራሾ ሞታ መድቶ ዋዋራ ኮብክ ቀጣጣው ልሰጠው ኡሉ ተምቀጥ ቀጥ ቀጥተው ቀጥተው ኢንፎ ቃላ ኡሉ በል አንግሙ አንግሙ አንየ ምስሉ በል አንግሙ ከበሊ መጣው ካሊ መጣው እሰጪሉ እሰጪሉ እሰሚኑ እሰሚኑ እሰጋ ይሰጋል ይሰላርል ይሰላርል ፈተካ ፈተካ ላርሙን ላርሙን ዋለምብን ዋለምብን ሶል ለሉ ፈሰሳላ ተመርቃክስ ተለበ ተለበ ሄሞ እፑሳ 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 ናታ ሄ ኢየሱስ ጌታ ነው አጨበጨበ ከማ ፈተከመ ላለምብን አጨበጨበ ከማ ይን ሃሌሉያ ከከስ ከከቡል ከከ ከከኒ ወግሪንም ከሰ ሰሰ ሰሰ ካሉ ዋሂን ከፈቡሪ ነው ኢየሱስ ማን ነው አንመጡ ማለዋን ማለት ሲባተ ለሉን በል ሰሰሙልስ ሽግግ እሽግ ሽጋ እን ሀማራ ሞብ ሰደረ ኤበጋ ከይ ከይ ውጥ ተቋኒ ኮለ የኮለ ገለ አደርዋ ማገር እደገል በል ተለበ ይያይ ዋይን ሰመተ ፈደደበ ኢየሱስ ናዛ ቸነን በል ከዛሬ በኋላ ተለበ ከዛሬ በኋላ ተናገረ ብሎ አፍክበት አፍክበት ኢየሱስ አይኖክበት እንፈቃላ ከበል ይመታተ ከበል ይመታተ ኢየሱሳሞ ታበጁ ኢሰሳሞ ኢሰሙራ ኢልፎካ ወጭ ኢልፎካ ኢልፎካ ካታ ኡል ኡል ካታ አንጊሞ አንጊሞ
Angimore, tom, angimo, edo, dame un gol. El foca, quemo, el colo, cabalima toa, isa umura, isa samo, isa lecho, isa idila, tataka, la lumben, si ole el león, van sasala tamarcates, tarbo, horror fateta, amor fateta, sasala tamarcates, atarbo, yo soy mi tato, tarbo. ¿Qué pensaste? ¡Sendracho! ¡Así suena! ¡Jesús! ¡Canabal! ¡Ay no, no, no! ¡Casare bohala! ¡Casare bohala! ¡Ay no, no! ¡Ay no! Pero si usted cree el turban, ¡Chorada! ¡Ay! Sos asesino, pero la gente no todo. César Apale, ¡Ah! Sobocala, ¡Ay, madre! ¡Suscríbete al canal! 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 ¡Suscríbete al canal!
ሰማናን በሽተኛ አለት